ጋይስ ዛሬ የሰራውላችሁ የተልባ ስክራይብ ነው። ተልባ ብዙ ቅባቶች አሉት። ኦሜጋ 3 አለው። ለተሸበሸበ ቆዳ በተለይ ደረቅ ቆዳ ያላችሁ እህቶቼ ይሄንን ስክራይብ ሰርታችሁ ተጠቀሙ። የደረቀ ቆዳ ነው ብዙ ጊዜ የቆዳ መሸብሸብ አደጋ የሚደርስበት ደረቅ ቆዳ ላይ ነው። ምክንያቱም ደረቅ ቆዳ ቶሎ የመሰነጣጠቅ መስመር መስመር ያወጣል። ከግንባራችን፣ ከፊታችን፣ ከአይናችን ስር፣ አንገታችን ስር መስመር ያወጣል። ይሄ ማለት ደረቅ ቆዳ ያላችሁ ሰዎች ናችሁ። ቆዳችሁ ያለ እድሜያችሁ የመሰነጣጠቅ ወይም የመሸብሸብ ባህሪ ያመጣል ማለት ነው። ስለዚህ ይሄንን ስክራይብ በሳምንት ሁለት ጊዜ ብቻ ሰርታችሁ ተጠቀሙ። ያበደ ለውጥ ታገኙበታላችሁ። ፊታችሁ ፍክት ጥርት ብሎ በዚህ ላይ እንደ ህፃን ልጅ ድንቡሽ ቡሽ ብሎ አምሮባችሁ፣ ለውጡን ደግሞ እናንተ ጻፉልኝ በኮመንት ማለት ነው። እኔ ደስተኛ ነኝ። እስከ ዛሬ የሰራሁላችሁ ሁላችሁም በኮመንት ጥሩ ውጤት እንዳገኛችሁበት እየተናገራችሁ ነው። እኔም 100% እርግጠኛ ያልሆንኩትን ነገር ለእናንተ ማቅረብ ስለማልፈልግ ሰርታችሁ ተጠቀሙ። ሰላም ውድ የተከበራችሁ የቻናሌ ቤተሰቦች እንደምን ከረማችሁልኝ? እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። እናንተም በያላችሁበት ሰላማችሁ ብዝት ይበል እያልኩ ዛሬ እንደተለመደው በአዲስ ቪዲዮ መጥቼላችኋለሁ። ዛሬ በጣም ፀሐይ ውስጥ ውዬ ስለመጣው ፊቴ ጥቁር ብሏል። ለዚህ ስክራፕ መስራት ፈልጋለሁ ማለት ነው። ቆንጆ ለፀሐይ ያለው ፀሐይ በጣም ፊታችንን ሲያጠቁረን በጣም ሽፍ ይልብናል ማለት ነው። ይጠቁራል፣ ከለራችን ላይ ነጠብጣብ ነገሮች ይወጣሉ፣ ሽፍታ አለ። ለዛ ሙልጭ አድርጎ የሚያጠፋልን የተልባ ስክራብ እሰራላችኋለሁ። በጣም ገራሚ እና ቆንጆ ነው። ቆዳችሁን ያለሰልስላችኋል። በዚህ ላይ ተልባ የራሱ የሆነ ኦይል አለው፣ ቅባት አለው፣ የምጨምርበት ነገሮች አሉ። ቆዳችሁ ልስልስ ብሎ የተሸበሸበ እንኳን ኢቭን ካለ ቀስ እያለ በሂደት ሪላክስ እየሆነ እየተፍታታ ይመጣላችኋል ማለት ነው። በጣም ቆንጆ ነው። አይናችሁ ስር ከጠቆረ ፊታችሁ ላይ ጥቋቁር ነገርም ካለ ቆዳችሁ ደግሞ ከመድረቅ የተነሳ በተለይ ደረቅ ቆዳ ያላችሁ እህቶቼ በጣም ቆንጆ ነው። ይሄ ቆዳችሁ ስለሚደርቅ ነው። እዚህ ጋር የመሰነጣጠቅ ባህሪ ያለበት ሰው የቆዳ መድረቅ ነው ምክንያቱ። ኦኬ። እና ውሃ ያለ መጠጣት ስለሆነ ነው። ውሃ በደንብ ጠጡ፣ ሁሌም ነው ምላችሁ። ይሄንን እመክራችኋለሁ። ከዛ በተረፈ ግን ደረቅ ቆዳ ያላችሁ በጣም ይጠቅማችኋል የዛሬው ስክራፕ ማለት ነው። ላይክ እያደረጋችሁ ሼር እያደረጋችሁ ይሄን ቪዲዮ ተጠቀሙበት፣ በጣም ቆንጆ ነው። እንግዲህ ወደ አሰራሩ እንመጣለን ማለት ነው። መጀመሪያ እዚህ ጋር ተልባ፣ ንጹህ ተልባ አለኝ። አፈር ምናምን ካለው ለቃቅሞና አጽዶ የኔ ንጹህ ነው። እዚህ ጋር ብረት ድስት አዘጋጃለሁ ማለት ነው። ኦኬ። እዚህ ጋር 4 ማንኪያ እንጠቀማለን ማለት ነው። ኦኬ። በጣም ቆንጆ ነው የዛሬው ስክራፕ ማለት ነው። በአንደኛ ደረጃ የተረጋገጠለት ነው። ኦኬ። ሰርታችሁ ተጠቀሙ። በጣም ቆንጆ ነው። በተለይ የተሸበሸበ ቆዳን እንዴት አድርጎ ሪላክስ አድርጎ እንደሚመልሰው እናንተ ራሳችሁ ትመሰክራላችሁ። በጣም ብዙዎች ተጠቅመውበት ለውጥ ስላገኙበት ነው። እዚህ ጋር ምን አደርጋለሁ? 1 ብርጭቆ ውሃ እጠቀምና 1 ብርጭቆ ውሃ ይበቃችኋል። ለራሴ ብቻ ስለምሰራ አላበዛም። በብዛት እንስራ ካላችሁ መብታችሁ ነው፣ ሰርታችሁ ማስቀመጥ ትችላላችሁ። እኔ ግን ለራሴ ነው። ፊቴ በጣም ስለጠቆረ ፊቴን ፍክት ማድረግ እፈልጋለሁ፣ ከለሬ እንዲፈካ። በፀሐይ ደግሞ ሽፍታ፣ በሙቀት በላብ ብዙ ነገሮች ፊታችን ላይ በአንድ ጊዜ ስለሚወጣ ያንን ነገር ግፍፍ ማድረግ ስለፈለግኩኝ ነው ማለት ነው፣ ለራሴ የምሰራው ማለት ነው። አሁን እሳት አይነት መልኩ ጋዙ ላይ ጥጄዋለሁ ማለት ነው። ኦኬ። 7 ደቂቃ ያህል ጋዙ ላይ አቆየዋለሁ ማለት ነው። ላይክ አርጉ፣ ሰብስክራይብ እያደረጋችሁ ተቀላቀሉ። በጣም ቆንጆ ቆንጆ የሚጠቅማችሁን ነገር ነው ማመጣላችሁ ማለት ነው። ብዙዎቻችሁ በጣም እናመሰግናለን ለውጥ አግኝተንበታል ስላላችሁ በምሰራላችሁ እኔ ደስ ይለኛል። ሰው ሲጠቀም ለውጥ ሲያገኝበት ደስ ይለኛል። የሚገርመው ነገር እኔ ተሞክሮበት እርግጠኛ ያልሆነ ነገር አምጥቼ ለሰው አላቀርብም። በነገራችን ላይ በራሴም ላይ ሞክሬ የተጠቀሙትን ሰዎች አብሬ ቁጭ ብዬ ሰርቼላቸው ተጠቅመው ለውጡን ሳይ ነው እላያቸው ላይ ወደ እናንተ የማቀርበው። ጋዙን አጠፋዋለሁ ማለት ነው። የምፈልገው እዚህ ጋር የምፈልገው ድረስ በስሏል ማለት ነው። ጄልም አለው። ኦኬ። አሁን ኦልሬዲ እስኪ ሲቀዘቅዝ ተመልሼ ነው። በእንደዚህ አይነት መልኩ ቀዝቅዞልኛል። አሁን እዚህ ጋር ምን አዘጋጃለሁ? ማሽን የምፈጭበትም አዘጋጃለሁ ግን
كنا جيلونو زيغا يمج أمرو كلو نمالا نو مسارا اسكراب منيال لقودات قمن دالو قوداتشن منيال تقيني اندمي هون انان تا راساتشون دت قمتو تفلق اللو زيغا مج أمرو نقرار لي ليلا قماش برشقو واتت زيلاي مج أمرا اللو مالن نو اوكي كزان زيلاي بتلقو عند مانكيا የበቆሎ ዱቄት እጨምራለሁ ማለት ነው የበቆሎ ዱቄት እጨምራለሁ እዚ ላይ ማለት ነው ኦኬ ከዛ እፈጫዋለሁ ማለት ነው እዩት ይሄን ይመስላል ማለት ነው እስቲ አብረን ከፍተን እናየዋለን እዩት ጥሬውን ማለት ያው ተልባው እንዳለ ከነጄሉን እየፈጨውት ማለት ነው ምን ያህል ቅባትነት እንዳለው እናንተ ራሳችሁ ገምታለሁ አሁን እዚ ላይ እገለብጣለሁ ማለት ነው ቅባት መፈልገውን أنا هون أنا ببلقات أسكمت أوله فريج just عند سامنت مكملت يشلال أوكي بتأم كونجو سكراب نوزاري سرعة ولا شو قداشو لس لسنا ميلا وترتنا ميلا ببرد بس هاي بتلا هي نجر دكم يلا قداشو نفس ديزارا يردا شو المالنا بتأم كونجو نو أنا هون هنا اندزي كدنية أسكمت أوله فريج just مالنا أوكي هنا أسكمت أوله هنا دمو እጠቀማለሁ ማለት ነው አያችሁት እዩት በጣም ቆንጆ ነው ተልባ ማለት ነው የተልባ ስክራፕ በእንደዚህ አይነት መልኩ ሰርታችሁ ፊታችሁን ማለስለስ የተሸበሸበ ቆዳ ካለ በሂደት እየተቀባችሁ ሪላክስ እንዲፍታታ ማድረግ ትችላላችሁ ማለት ነው የቆዳ ድርቀት ያለባችሁ ይሄንን በተጠቀሙ በጣም ለውጥ ታገኙበታላችሁ ምክንያቱም የደረቀ ቆዳ ያለው ሰው ቆዳው ይሸበሸባል ብዙ ጊዜ ቆዳችሁ የሚሸበሸበው ደረቅ ቆዳ ያላችሁ ብቻ ናችሁ ኦኬ በዚህም ላይ ውሃ በደንብ መጠጣት አለባችሁ እናንተ በተጠቀሙት ለውጡን ባስቸኳይ ታገኛላችሁ ኮመንትም ጽፋችሁ አስቀምጡልኝ ማለት ነው በጣም ቆንጆ ነው ካገኛችሁ በሳምንት ሁለቴ ይሄንን የሰራችሁትን በሳምንት ሁለት ጊዜ ተጠቀሙት ዋው በጣም ለውጥ ታገኙበታላችሁ በጣም ቆንጆ ነው እንደዚህ አይነት መልኩ ሰርቼላችኋለሁ ዛሬ ማለት ነው ወደ መቀባቱ እንሄዳለን እንግዲህ እዩት ዛሬ የሰራሁትን ስክራይፕ እዩት በጣም ቆንጆ ነው ከተልባ ስለሆነ የሰራው በዚህ ላይ የተልባ ጄል አለበት አስቡት ቆዳችሁን እንዴት አባቱ እንደሚያሳምርላችሁ እንዴት እንደሚያልሰልስ የደረቀ ቆዳን ልስልስ አድርጎ ወደ ልጅነት ነው የሚቀይርላችሁ ማለት ነው በተለይ ደረቅ ቆዳ ያላችሁ ቶቼ ለእናንተ ነው ዛሬ ይሄንን ቪዲዮ የሰራሁላችሁ ማለት ነው በጣም ወሳኝ ነው ኦኬ ዋው በሳምንት ሁለቴ ተጠቀሙ አይናችሁ ስር ሽፍታ ካለባችሁ የሚያሳክካችሁ የምግብ እንፋሎት ፊታችሁን ያበላሸ ካላችሁ ይሄና ይሄ ብቻ ነው መፍትሄው ፀሐይ ውስጥ በጣም ሙቀት ነው በአሁኑ ሰዓት ባለንበት ሀገር ሙቀቱ በጣም ኃይለኛ ሙቀት ነው ስለዚህ እያላባችሁ ለስራ ብላችሁ ደጁላችሁ ፀሐዩ መትቷችሁ ስትመጡ ቆዳችሁ አልቧችሁ በጣም ይሳሳል በዚህ ላይ ፊታችሁ ላይ ሽፍ የማለት ባህሪ ያመጣል ይሄ ሁሉ ለዚህ መድኃኒት ሆኖ በቃ በዚህ ላይ ቅስቃዜው ደስ ይላል በጣም ቆንጆ ነው ቆዳችሁ ይለሰልሳል እንደዚህ የተሰነጣጠቀ ቆዳ ካለ ድራሹን ያጠፋላችኋል በሳምንት ሁለቴ ተጠቀሙ ማለት ነው እኔ ለራሴ ስለፈለኩኝ ነው ዛሬ ይሄንን የሰራሁት አንድ ሳምንት ፍሪጅ ውስጥ ማስቀመጥ ትችላላችሁ እስክትጨርሱ ድረስ ይኸው ውፍረቱን ራሱ ይዩት በጣም ቆንጆ ነው በጣም ተልባ በኦሜጋ 3 ስላለው በጣም ልዩ ነው ለጤና ለቆዳ ለጸጉር ለሁሉ ነገር ቆንጆ ነው ስለዚህ ሰርታችሁ ተጠቀሙ ማለት ነው 10 ደቂቃ 15 ደቂቃ ፊት ላይ አቆይቼ ተመልሼ እመጣለሁ ማለት ነው በእንደዚህ አይነት መልኩ ሰርታችሁ ፊታችሁ በቃ እንትን ስጡት ምግብ ስጡት እኛ መብላ ብቻ ሳይሆን ቆዳችንም እንደ ምግብ ይፈልጋል መንከባከብ አለብን አቧራ ፊታችንን ያበላሸዋል በመናለቅስበት ጊዜ የአይናችን እንባው ራሱ ጨው ነው ጨው ነገር ፊታችንን ያበላሸዋል በዚህ ላይ ቅባት ያለበት ፊት ደግሞ ጠቃጠቆ ፊት ያለባችሁ እሱ ራሱ አንድ በሽታ ነው በጣም መጥፎ ነው ስለዚህ በእንደዚህ አይነት መልኩ ሰርታችሁ ተጠቀሙ ተመልሼ እመጣለሁ 15 ደቂቃ አቆይቼ ይኸው ይኸው የሚገርመው ነገር ልስልስ ነው ያደረገው ፊቴን በቃ ግን ትንሽ የመያዝ ባህሪ አለው ጄሉ ስላለው ማለት ነው ትንሽ ነው ጠበቅ የሚያደርገው ግን ከዛ ውጪ ቆዳችሁን በጣም ሻይኒ ያደርገዋል እንዲያንጸባርቅ በቃ ወዛማ እንዲሆን የሚያምር ከለር ነው የሚያደርገው እዩት
እኔ እንድታዩ ስለምፈልግ ያጠራል ቆሻሻ ፊታችሁ ላይ የነበረውን ቆሻሻ የሰው ልጅ ፊቱን ስለታጠበ ፊቱ ጸዳ ማለት አንችልም በነገራችን ላይ በስክራፕ ነው ፊታችሁን ማጽዳት የምትችሉ ቆሻሻ ለአይን የማይታይ አላስፈላጊ የሆነ ቆዳችን ላይ ተለጥፎ የተቀመጠውን ሁሉ ስክራፕ ስትጠቀሙ ሙልጭ ብሎ ይወጣል የፊታችሁ ቆዳ ይከፋፈታል ማለት ነው ቀዳዳው ክፍትፍት ብሎ ንጹህ አየር ይቀበልና ንጹህና ጤነኛ ቆዳ እንዲኖራችሁ ይረዳችኋል ማለት ነው አሁን ይሄው እንግዲህ 15 ደቂቃ ቆይቻለሁ እዩት በጣም ወዛማ ነው የሚያረገው በጣም ልስልስ ነው ያለው ቆዳ ከምነግራችሁ በላይ ማለት ነው አሁን ታጥቤ ልምጣና አብረን እናያለን እንግዲህ ለውጡ እንግዲህ ይሄን ይመስላል ታጥቤ መጥቻለሁ እዩት እንዴት አባቱ ከለሪ ጽድት እንዳለ ልነግራችሁ አልችልም ቅድም ፀሐይ ውስጥ ውዬ ስለመጣው በጣም ጠቁሬ ነበረ እኔ ፀሐይ አልችልም በቃ ወዲያው ፊቴ ይጠቁራል እዩት እንግዲህ በ15 ደቂቃ ውስጥ ፊቴን መስታወት አስመስየዋለሁ ማለት ነው ልዩነቱን ራሱ የፊቴንና የአንገቴን ልዩነት ማየት ትችላላችሁ ከዚህ መልስ ላይ የተጠቀምኩት በጣም ቆንጆ ነው እዩት ግንባሬን ራሱ እንዴት ጽድት እንዳደረገው በጣም ነው የሚያምረው እውነቴን ነው የምላችሁ ሰርታችሁ ተጠቀሙ በጣም ቆንጆ ነው ኦኬ እንግዲህ ያው ይሄን ይመስላል ጋይስ እንግዲህ የዛሬው ይለያል ይለያል ብያለሁ እውነቴን ነው በቃ የዛሬው ተመችቶኛል ፀሐይ ውስጥዬ ፊቴ ሽፍ ብሎብኝ ነበረ እኔ አልወደም ፊቴ እንደዚህ ሽፍታ በዚህ ላይ ለደረቅ ቆዳ ደጋግሜ አልናገርም በጣም በጣም ቆንጆ ነው በቃ ደረቅ ቆዳ ያላችሁ እህቶቼ ብዙ ጊዜ ቆዳ መስመር መስመር እዚህ ጋር የሚወጣባችሁ አይናችሁ አካባቢ መስመር የሚወጣና የሚሸበሸበው ቆዳችሁ ደረቅ ስለሆነ ብቻ ነው ኦኬ ስለዚህ ይሄንን ስክራፕ ሰርታችሁ ተጠቀሙ ልስልስ እያደረገ እያፍታታው ይመጣል ማለት ነው በጣም ያሳምርላችኋል እዩት እንዴት አባቱ እንደጸዳ ፊቴ በ15 ደቂቃ ውስጥ ማለት ነው ጋይስ የዛሬን ቪዲዮ ከወደዳችሁት ሰብስክራይብ አድርጉት ላይክ አድርጉ ብዙ ሰው እንዲጠቀምበት ሼርም አድርጉ ፈቃደኛ ከሆናችሁ ማለት ነው ነገ ደግሞ በአዲስ ቪዲዮ ተመልሼ እስከምመጣ በያላችሁበት ሰላማችሁ ብዝት ይበል ስለተከታተላችሁኝ በጣም አመሰግናለሁ ባይ